ጤና ይስጥልኝ አርሶ አደሮች፣ ስሜ እጅጋየሁ ሰጠ ይባላል። ከጉራጌ ዞን ከመስቃን ወረዳ ምስራቅ መስቃን ቀበሌ እንስሳት እርባታ ባለሙያ ነኝ። በሙያዬ በእንስሳቱ ዘርፍ አርሶ አደሮችን ዋናው ዓላማ የግብርና ስራ ምርትና ምርታማ የአርሶ አደሩ ምርትና ምርታማነት መጨመር ስለሆነ አርሶ አደሮች በተሻሻለ ዝርያ እንዲኖራቸው ምርታቸው እንዲጨምር ድጋፍና ክትትል አደርጋለሁ። ዛሬ በአቶ መሐመድ ገላም ቤት የማደርገውን የጥጃ አያያዝና እንክብካቤ እንድትከታተሉኝ እጋብዛለሁ። ጋሽ መሐመድ ሰላም አደሩ። እንዴት ናችሁ? ሰላም ነው? ደህና ይመስገነው። ደህና መጣሽ? አዎ ጋሽ መሐመድ፣ በተነጋገርነው መሰረት ተዘጋጅታችኋል? አዎ ተዘጋጅቻለሁ። ለጥጆቹ ምግብ ሰጥቼ ቤታቸው አጽድቼ ላሞቹ ምግብ ሰጥቼ እርሰሻል። እሺ ጋሽ መሐመድ፣ ዛሬ በተቀጣጠርነው መሰረት በጥጃ አያያዝ ወይም አስተዳደግ ላይ ለአርሶ አደሮች ትምህርት ለመስጠት እዛ ጥላው ላይ ቁጭ ብለን እንወያያለን። እሺ ተዘጋጅቻለሁ። ወደ ጥላ ስር ሆነን ወንበር አውጥተን እንወያይ። በምን ተመነሳ መላምን ተቀደ። እሺ ጋሽ መሐመድ፣ ጥጆቹን እንዴት ነው ያዋለዱት? እነዚህ አበሻ ላሞችን ወደ ጥሩ የድቀላቡ እንትን ወሰድኳቸው። ካዳቀልኳቸው በኋላ ያዘ። እርግዝና ሲጨርሱ ምጥ እንዲይዛቸው ጠበቅኳቸው። ምጥ ሲይዛቸው የፊት እግሩ ሲያመጣ አዋለድኳት። ካዋለድኳቸው በኋላ ግን ወደ እናትዮ ፊት ለፊት ስቤ አውጥቼ እንዲልስ አደረግኩኝ። ከዛ አፍንጫቸውና ከንፈራቸው በንጹህ ጨርቅ ጠርጌ ትንፋሽ እንዲኖራቸው ጠበቅኳቸው። ትንፋሽ ባይኖራቸው ግን ያው በቀሰም አድርጌ ባፍንጫቸው እንዲያስነጥሳቸው አደርጋቸዋለሁ። እሺ፣ እርስዎ እንዳሉት ጥጃ ከተወለደ በኋላ እንግዳል እትብቱን እንቆርጣለን፣ በጨውና በውሃ እናጥበዋለን። ካጠብን በኋላ ያ ምንድነው ጤነኛ ጥጃ እንዲኖረን እና ጥጃው ደግሞ ለሌሎች ባክቴሪያዎች እንዳይታመምብን ይጠቅመናል። ሌላው ደግሞ እንግዳ ልጁን ከወጣ በኋላ ተጠባብቀን ወይ መቅበር ወይ ማቃጠል አለብን። ስለዚህ ቀጣዮች ጋሽ መሐመድ ምንድን ነው? አሁን እንዴት ነው እነዚህ ጥጃዎች ከተወለዱ መቆን ከጀመሩ ማጥባት እንዳለብኝ እተማመናለሁ። ጥጆቹ ግን ሲጠቡ ጥጆቹ ሳጠባቸው ለሰባት ቀን ለስምንት ቀን አንድ ሳይነካባቸው በትክክል ማጥባት አለብኝ። አልጠባም ካለኝ ግን እስከ አስርም ቀናት አልቤ አጠጣቸዋለሁ። ያ የመጀመሪያው ወተት የሚጠቡት የማጣጣቸው ለጉልበታቸውም ለጤንነታቸው እንዲረዳቸው ነው። ከዛ በኋላ ግን ከሳምንት ወዲህ ወደ ራሳችንም ልንመልሰው እንችላለን። በጣም ጥሩ ነው። ልክ ነዎት። እናት ጥጃው እንደተወለደ የእናቱን ጡት መጥባት አለበት፣ ማስጠጋት አለብን ወደ እናቱ። ቶሎ የእናቱን ጡት ማግኘት አለበት፣ እንገር የመጀመሪያውን ወተት መጥባት አለበት። ይሄን አልጠባም ካለ አልበን መስጠት አለብን። ለሶስት ቀን ተከታታይ ከእናቱ መለየት የለበትም። ሌላኛው ደግሞ ለሁለት ሌትር ማግኘት አለበት።
እንጋር በተፈጥሮ የበሽታ የመከላከል አቅም ስላለው ማጥባት ይኖርብናል። ሌላው ደግሞ በውስጡ ቫይታሚን ስለሚይዝ ለጥጆቹ በበሽታ የመከላከል ሊከላከልልናል። እሺ፣ አሁን ደግሞ ጥጆች አስተዳደግ ይንገሩኝ እስቲ። እሺ፣ አሁን እነዚህ ጥጆች እስከ ሳምንት ወተት ካጠጣኋቸው በኋላ ከሳምንት ወዳ ግን ወደ ሳር ለማለማመድ ሞክራቸዋለሁ። በመጀመሪያ ግን ድርቆሽ ገለባ አለማምጃቸው፣ ገለባውና ድርቆሹ ሲለመዱ በመኖ በጭብጥ በእፍኝ ትንሽ ትንሽ አድርጌ እሰጣቸዋለሁ። ያ ግን የምሰጣቸው ለእድገታቸውም ለጤንነታቸውም ለጥንካሬያቸውም ጉልበትም ኃይል እንዲሰጣቸው ያረጋል። ግን ከሶስት ሳምንት ከወር በኋላ ግን በቂ ሳር መለማመድ ከጀመሩ የወተቱ ኃይል ደግሞ መጨመር ይኖርበታል። ሴት ከሆነች ግን ለድቅል እንድትደርስ ቶሎ ፍጥነት ይሰጠዋል። መድ ያሉት ነገር ሁሉም ትክክል ነው። የምጨምረው ነገር ያለው መኖ ለእንስሳቶች ተገቢና ዋነኛ ነው። እንደዛም ሆኖ መኖን ለከብቶቻችን ስንሰጥ የመጀመሪያ ሳምንት ላይ ለጥጃውም ስለ ጥጃ ስለሆነ የምናወራው የመጀመሪያ ሁለት ሳምንት ላይ ድርቆሽና ገለባን እናስጀምራለን። ከዛ ያንን እየበሉ ሲሄዱ ከሶስት ሳምንት በኋላ ምጥን መኖ እናስለምዳቸዋለን፣ ጥጆቹን ማለት ነው። ያ ለምንድን ነው የሚጠቅመን? ለጥጃዋ ወተት እንድታ የወተት የመጥባት እንትኗ እየቀነሰ እንዲሄድ ይጠቅመናል። ሌላ ሴት ከሆነች ደግሞ ለጥቂ ቶሎ ትደርስልናለች። ለወንድም ላም በሬም ከሆነ ቶሎ ጥጃው ቶሎ እንዲደርስልን ይሆናል። ሌላው አንድ ጥጃ ከሁለት ኪሎ በላይ ሁለት ኪሎ መመገብ አለባት። በተጨማሪ ደግሞ ለሌሎቹም አርሶ አደር እንደዚሁ ቢጠቀሙ ጥሩ ነው። እሺ ጋሽ መሀመድ፣ ከዚህ በኋላ ወተት ጥጃዋን እንዴት ነው የምናስተው? አሁን ጥጃዋ ወተት ማስቆመው እስከ አራት ወር ከጠባች በኋላ አስቆማታለሁ። ካቆምኳት በኋላ በሳርና በመኖ በግጦሽ በበቂ ምግብ ሰጥቻቸው ለጊደርነት እንዲደርሱ ምግቡን በጣም ተቆጣጥረው ከበሉ በኋላ እንዲህ የወተት ፋንታ በምግቡ ኃይል እንዲጨምር አረጋቸዋለሁ። እንደዚህ በማድረግ አስቆማቸዋለሁ። እሺ፣ እርስዎ እንዳሉት አራት ወር ሲሞላት እናቆማለን ወተት። እሱ ምን የምናቆምበት ምክንያት ስናቆም የተለያየ ምጥን መኖ፣ ድርቆሽ፣ ሳር፣ የተለያዩ የመኖ ዘሮችን እያጨድን እንመግባለን። ስንመግብ እንደ ልባቸው ውሃና ድርቆሽ ማቅረብ አለብን። እሱም ለጥጃዋ ወተቱን እንዲተካላት ያደርገዋል። አሁን እኔ የማደርገውን የአካባቢ ሰዎችን አስተምራለሁ። በተማርኩት እኔ የማደርገውን እንዲያደርጉ እረዳቸዋለሁ። አንቺ ግን መተሽ ይሄንን የረሳሁትን ነገር በማስታወሽሽ በጣም አመሰግናለሁ። እሺ ጋሽ መሀመድ፣ ጊዜያችሁን ሰጥታችሁኝ ስላስተማሩልኝ አመሰግናለሁ። እቃዎትን ይዞት አርሶ አደሮች ከአቶ መሀመድ ጋር ያደረግኩትን ቆይታ ወደዳች። እንግዲህ የነበረንን ቆይታ አንድ ጊዜ ከልስላችኋለሁ። እሺ፣ አሁን የጥጃ አያያዝና እንክብካቤ ነው የነበረን ቆይታ። የጥጃ ሲወለድ እንግዲህ እትብቱን እንቆርጣለን። ከቆረጥን በኋላ በጨውና በሞቀ ውሃ እናጥባለን። ከዛን እንግዳ ልጁን ተጠባብቀን እንደወጣ መቅበር ወይም ማቃጠል አለብን። ቀጥሎ ደግሞ ጥጃውን ወተት ማስጀመር ነው። ወተት ካስጀመርን በኋላ ጥጃው መጥባት አለበት። ማይጠባ ከሆነ አልበን በጡጦ መልክ ማጥባት መስጠት አለብን።
ሌላው ደግሞ ምግብ መኖ አመጋገብ ላይ እሱን ከሁለት ሳምንት በፊት ድርቆሽ ወይም ደግሞ የሰብል ተረፈ ምርት የምንላቸው እነ ገለባ ማስጀመር አለብን። ከዛ ከሶስት ሳምንት በኋላ የተለያዩ ምጥን መኖዎችን ማስጀመር አለብን። ይህንን ካደረግን ጥሩ ምርት ጥሩ የወተት ምርት እናገኛለን። ከእንስሳቶችም ደልበው ጥሩ ምርት እናገኛለን። ሁላችሁም በዚህ መሰረት እንድትሰሩ አሳስባችኋለሁ። ስለተከታተላችሁኝ አመሰግናለሁ። ዱዱቅ ባረቤ እያሽ መላጠፌ ሰኞ ገበሪ መስኮ ገበሪ ሰኞ ገበሪ መስኮ ገበሪ